የአሰሪዋን ገንዘብ ሰርቃ የተሰወረችው ተከሳሽ በእስራት ተቀጣች። ሳጅን ፈለጉ ሻሻግሬ ዝርዝር አላት። ዘውዲያ የሌ የተባለችው ተከሳሽ የስርቆት ወንጀልን የፈጸመችው ተቀጥራ ከመሰራበት ቤት በጉለሌ ክፍለ ከተማ ወረዳ 8 አካባቢ ነው። የግል ተበዳይ ወጣት ኢክራም ከማል እንደገለጸችልን ተከሳሽ በእምነት ተቀጥራ ስትሰራ እንደነበረና የተቀመጠን የቁብ ብር ሰርቃ መሰወሯን ትናገራለች። ምሳ እያቀራረብን እያለ ኢክራም አቤት አቤት፣ ዛሬ ልብሱ ብገዛ አለች። ስትለኝ እኔ ደስተኛ ነኝ፣ ትላንትናም እኮ አልከለከልኩሽም፣ የምትፈልጊው ሄደሽ ግዢ፣ ስራው አይከብድሽም? በፍጹም አልኳት። ከሰዓት በኋላ ምሳው ምናምን ስለኝ ችግር የለውም ይሄ ቃመና ያስገባብልሽ ሰ ያው ታውቂያለሽ፣ ሰው ይወደኛል፣ ዘበኞቹን ብጠራቸው ያስገቡልኛል፣ አታስቢ ስለቃው አልኳት። ሄደች ቁርስ ሰጠኋትና ከዛ ጠራኋትና እዚጋ ካለፍች በኋላ ብርያንስሻል እንዴ ስላት፣ አረ በፍጹም በቂ ብር አለኝ አለች። አይ ብርሚያንስሽ ከሆነ ምልክት ልነግርሽ ነው አልኳት። አይ አለኝ ክራም እያመሰግናለሁ ብላኝ ሄደች። ከዛ ሄድኩኝ ልክ 9 ሰዓት በጊዜ ጨራርሼ ሄድኩኝ። እንዲህ እንድትቆየች ልጅና ስላልሆንኩኝ ነው አልኩኝና ለራሴ ስልኩን አወጣሁትና ስደውል ብዙ ጊዜ ትቀላለዳለች ትቆይብኛለች ስልክ ላይ ያው ሳልሰግድ ታረፍድብኛለች ብዬ ቅድሚያ ልስገድ ሰግጄ በሰግድ ቦታ ባጎነቷ ስደውልላት ተይዘዋል ስልኩ ደገምኩት ተይዘዋል። ሶስተኛ ስደግም ስቾፍ ነው ስልኩ አለኝ። ደነገጥኩኝ። አላሁ አክበር እንደ ጉድ አድርገሽኝ ይሆን ብዬ መጋረጃ ያጠርኳትን መጋረጃ ብድግ እንዲህ ክፍት ታረጋት ቦርሳዋ የለች። የቁብ ብርና የኔ ሂሳብ የሚያሰራሁት ብር አለ። ቅዳሜ ነው ሂሳብ የሳም በሳምንት ነው የሚከፍሉ ሂሳቤ። አሁን የሚበሉት ልጆች የግራጅ ሰራተኛና ይሄ ፕሮጀክት የሚሰሩት በሳምንት ነው ሂሳብ የሚከፈላቸው። በሳምንት ቅዳሜ የኔ የበሉበት ይከፍሉኛል። ዳይን በሱቅ የሱቅ ዳይን አሰራጭና ቁብ ምጥለው ለቁብ ለዳይም ለብቻ ያደርጋል። ያ የቁብ የሰዎችን የበዓልን ብር አለ ቤቴ ውስጥ። ቶሎ ብዬ እሱን ትዝ አለኝ። እንደ ጉድ ሆኜ ይሁን ብዬ ቦርሳው ሳጣው እንደምንም በቃ መቆም አቃተኝ። እየተንገደገትኩኝ ብፌ ያለች ብፌዋን ክፈት ሳረጋት ክዳን ሳህን ላት በክዳን ሳህን ኩባያዎቹን አንስቼ ከስራ ልያታለውኝ እሱ ብድቅ ሳረጋት ብሩን የለም በቃ የሆንኩት አላቅም። የአዲሱ ገቢ አካባቢ ፖሊስ ጣቢያ የወንጀል ምርመራ ተወካይ ቲም ኃላፊ ረዳት ኢንስፔክተር ጣሴ ሞስዬ እንደገለጹልን በግል ተበዳይ በኩል የቀረበውን አቤቱታ ፖሊስ ተመልክቶ ተከሳሿን ለመያዝ ክትትል በማድረግ ወደ ክፍለ ሀገር ለመሄድ መናኸሪያ ውስጥ እያለች በቁጥጥር ስር መዋሏን ተናግረዋል። የኢትዮጵያ ጥሬ ብር 34,000 ብር እሱን በመያዝ ከአካባቢው ነው የተሰወረች። ግል ተበዳዋም በመደንገጥ ሪፖርት ባደረገችው መሰረት ፖሊስም የግል ተበዳዋን ቃል በመቀበል የተለያዩ ምርመራዎችን ሲያከናውኑ በመቆየቱ በበነጋታው ተጠርጣሪዋ የምትሄድበትን አድራሻዋን ታረጋገጠ በኋላ አውቶቡስ ተራ ወደ ክፍለ ሀገር መሳፍራ ልትሄድ ስትል በቁጥጥር ስር ለመዋል ችላለች ማለት ነው። ወንጀል ድርጊቱን ስለመፈጸሙ አምና በጉለሌ ምድብ ችሎት መናገሻ ፍርድ ቤት ቀርባ 4 ዓመት ከ5 ወር የእስር ፍርድ የተወሰነባት ቅጣቷን እየተከታተለ በዛ ትገኛለች ማለት ነው። የትኛውም ግለሰብም ሆነ ተቋማት ሰራተኛ በሚቀጥሩበት ጊዜ አስፈላጊውን ጥንቃቄ በማድረግ የሚፈጸመውን ወንጀል መከላከል ይገባል ሲሉ ረዳት ኢንስፔክተር ጣሴ መልእክት አስተላልፈዋል።